በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የእግዚአብሔር ቤተ ክርስቲያን የሚል ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 እስከ 31 ያለውን በጸሎት መንፈስ ሆነን እናነባዋለን። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። ሁሉን የያዘ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህ ብዙ የሆነ በይቅርታህም ዓለሙን የምታኖረው በቸርነትህም ክረምትና በጋን ሌትና ቀንን የምታፈራርቀው ሕፃናት የሚያድጉት ሽማግሌዎች የሚጦሩት በአንተ የሆነ የልደትም የሞትም ባለቤት እግዚአብሔር እናመሰግንሃለን። ስለ ቸርነትህ ስለ ምሕረትህም ታላቅነት ከዚህ ክፉና ጠፊ ዓለም ዕለት ዕለት ነፍሳችንን ልታወጣት የቃልህን መረብ ስለምትልክልን በእውነት እናመሰግንሃለን። ጌታ እግዚአብሔር ሆይ እንደ ቸርነትህ እንደ ምሕረትህም ታላቅነት በደል ኃጢአታችንን አበሳ መተላለፋችንን ሁሉ አቤቱ ይቅርበል። ለቤተ ክርስቲያን የልምላሜ የጽንዓት የምርኮ አንተን የማገልገልና ለብዙዎች ደግሞ የመፈወስ ምክንያት እንድታደርጋት አቤቱ እንማጸንሃለን። አገልጋዮችህን ካህናቶችህን ደግሞ ጽድቅን እንድታለብሳቸው ሞገስ እንድትጨምርላቸው በእውነት ለአንተ ሥራ የሚተጉ ሁሉ ደግሞ በሰማያዊና በምድራዊ በረከት የተባረኩ እንዲሆኑ እንማጸናለን። እግዚአብሔር ሆይ ሕዝብህን እንድትባርክ፣ ሕዝብህን እንድታድን፣ ሕዝብህን እንድትታደግ፣ ሕዝብህን ከጥላቻ፣ ሕዝብህን ከቂምና በቀል ነፃ እንድታወጣ አቤቱ እንማጸናለን። ለሀገራችን ለኢትዮጵያ ፍጹም ምሕረትን ለሚመሯት ሁሉ ያንተን ሰላም እንድትልክ እንማጸናለን። ለዓለም ሁሉ አቤቱ ፊትህን እንድታበራለት ለተጨነቀ ለሰው ዘር ሁሉ እንድትደርስለት አቤቱ ደጅ እንጠናሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የእግዚአብሔር ቤተ ክርስቲያን የሚል ነው። በዚህ ቀን በቤተ ክርስቲያን በቅዳሴ ላይ ንፍቅ ካህን ያነበበው ግብረ ሐዋርያት የሐዋርያት ሥራ ምዕራፍ 20 ቁጥር 28 እስከ 31 ላይ ያለውን ነው። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ የሚል ነው። ቤተ ክርስቲያን ዋጋ ተከፍሎባታል። የክርስቲያን ማህበር በዋጋ ተገዝታለች። ዋጋዋም ብርና ወርቅ አልማዝና እንቁ ሳይሆን የወልደ እግዚአብሔር ክቡር ደም ነው። ቤተ ክርስቲያን የእግዚአብሔር ውድ ናት። ቤተ ክርስቲያን የእግዚአብሔር ሀብት ናት። ቤተ ክርስቲያን የእግዚአብሔር ገንዘብ ናት።
በፍየሎችና በበጎች ደም ሳይሆን በራሱ ደም ቤተ ክርስቲያንን መስርቷታል። ቤተ ክርስቲያን በሰማይታት ደም ብታብብም የተተከለችው ግን በራሱ በወልደ እግዚአብሔር ደም ነው። ቤተ ክርስቲያን ጉዞዋን የጀመረችው በዚህ ክቡር ዋጋ ተገዝታ ነው። ቤተ ክርስቲያን ዋጋዋን ስታውቀው ከዚህ ጠፊ ዓለም ትለያለች። ዋጋውን ያላወቀ ባልባሌ ቦታ ይውላል። ዋጋውን ያላወቀ በርካሽ ቦታ ይገኛል። ቤተ ክርስቲያን ዋጋዋ የእግዚአብሔር ልጅ ክቡር ደም ነው። እርሱ ለቤተ ክርስቲያን ክቡር ዋጋ ስለከፈለ ቤተ ክርስቲያንን ይወዳታል። ቤተ ክርስቲያን የክርስቶስ አካል ናት። አካሉን የሚጠላ እንደሌለ ሁሉ ክርስቶስም ቤተ ክርስቲያንን ማህበረ ምእመናንን ይወዳታል። ቤተ ክርስቲያን በነቢያት በተስፋ የተገለገለች በሐዋርያትም የተስፋፋች ብትሆንም የተመሰረተችው ግን በጌታችን በኢየሱስ ክርስቶስ ክቡር ደም ነው። በቤተ ክርስቲያን የእግዚአብሔር ተስፋ አለ። በቤተ ክርስቲያን የእግዚአብሔር የፍጻሜው ደስታም አለ። ከሁሉ በላይ የቤተ ክርስቲያን ዋነኛ አገልግሎቷ በቀራኒው አደባባይ የፈሰሰውን ንጹሕ ደም ለፍጥረት ማሳየት ነው። የክርስትናን ሃይማኖት ልዩ የሚያደርገው የአምላክ ልጅ መሞቱን የሚናገር ሃይማኖት ስለሆነ ነው። ሁሉም እምነቶች አምላካቸው የሚገድል በመሆኑ ደስተኛ ናቸው። የእኛ አምላክ ግን ስለ ፍቅር የሞተ ነው። እርሱ መግደል እየቻለ የሞተ ነው። እርሱ መበቀል እየቻለ ደሙን ያፈሰሰ ነው። ቤተ ክርስቲያን የተመሰረተችው በይቅርታው ደም ነው። ስለዚህ ቤተ ክርስቲያን ሁል ጊዜ የምትሰብከው ሰላምን ነው፣ እርቅን ነው፣ ህብረትን ነው። ሰላምን በሸሸን ቁጥር የክርስቶስን የደሙን ዋጋ ከንቱ እናደርገዋለን። ሰላምን በሸሸን ቁጥር የክርስቶስን መስዋዕትነት እናድፋፋዋለን። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ ልብ አድርጉ። ደሙን ያፈሰሰው እግዚአብሔር ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር መሆኑን የሚናገር ክፍል ነው። ሲወለድ አማኑኤል ተባለ። እግዚአብሔር ከእኛ ጋር ከስጋችን ስጋ ከነፍሳችን ነፍስ ነስቶ የእኛ ዘመድ የሆነው እግዚአብሔር እርሱ ኢየሱስ ክርስቶስ ነው። በመስቀል ላይ ደሙን ያፈሰሰውም እግዚአብሔር ነው አለ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን የጳጳሳት አይደለችም። ቤተ ክርስቲያን የካህናት አይደለችም። ቤተ ክርስቲያን የባለጠጎችም አይደለችም። ቤተ ክርስቲያን የፖለቲከኞች አይደለችም። ቤተ ክርስቲያን የካድሬዎች አይደለችም። ቤተ ክርስቲያን ዘመን የሰጣቸው ሰዎችም አይደለችም። ቤተ ክርስቲያን የዘለዓለሙ አምላክ የእግዚአብሔር ገንዘብ ናት። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ቤተ ክርስቲያንን ብፁዓን ሊቃነ ጳጳሳት፣ ቅዱሳን ፓትርያርኮች ይጠብቋታል እንጂ አልመሰረቷትም። መሰረቷ የወልደ እግዚአብሔር የኢየሱስ ክርስቶስ ደም ነው።
ቤተ ክርስቲያንን የመሰረተው ሊቀ ካህኑ ክርስቶስ ነው። ሊቀ ካህናት የሆነው እርሱ ራሱ ኢየሱስ ክርስቶስ ቤተ ክርስቲያንን መስርቷታል። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ለካ ለቤተ ክርስቲያን ጳጳሳትን የሚሾም መንፈስ ቅዱስ ነው። መንፈስ ቅዱስ የቤተ ክርስቲያን የበላይ ጠባቂ ነው። መንፈስ ቅዱስ ቤተ ክርስቲያንን ለታላቁ የሙሽርነት ቀኗ የሚሸላልማት ነው። በቤተ ክርስቲያን በጉልበት ማገልገል አይቻልም፣ በጸጋ ነው የምናገለግለው። በቤተ ክርስቲያን የሚሾመው ከመንግስት አይደለም፣ ከመንፈስ ቅዱስ ነው። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። እኔ ካህን ነኝ ምንም አልሆንም ይብላኝ ለምእመኑ አይባልም፣ ለራሳችሁ ተጠንቀቁ ይላል። እኔ ጳጳስ ነኝ ይብላኝ ለምእመኑ ምንም አልሆንም አይባልም፣ ለራሳችሁ ተጠንቀቁ ይላል። ለመንጋው ሁሉና ለራሳችሁ ተጠንቀቁ። ቤተ ክርስቲያን በጥንቃቄ ልትጠበቅ ይገባታል። ምክንያቱም በርኩስ ዓለም ላይ ቅድስናን በነጣቂ ዓለም ላይ ሕይወትን ይዛ የምትጓዝ ናት። ውድ ነገር ሁሉ ጥበቃ ይፈልጋል። ውድ ነገር ሁሉ ጠላት አለበት። ውድ ነገር ሁሉ የማያንቀላፉ አይኖች፣ የማይደክሙ ሽፋሽፍቶች ሊጠብቁት ይገባል። ቤተ ክርስቲያን የእግዚአብሔር ውድ ናት፣ ልትጠበቅ ይገባታል። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ በመካከላችሁ እንዲነሱን ያውቃለሁ አለ። በበጎች መካከል ተኩላዎች ይገኛሉ። ተኩላዎች በጎች የሚግጡትን ሳር አይግጡም። ስጋ በል ናቸው፣ ሳር በል አይደሉም። እረኛውን ለማሳት ግን በጎቹ ሳር ሲግጡ እነሱም አብረው እንደሚግጥ ይመስላሉ። በጎቹም የእኛ ወገን ነው ብለው ይዘናጋሉ። መልካቸውን ለእረኛው ካስለመዱ በኋላ እረኛው ሲዘናጋ መንጋው ይነጥቃሉ። እግዚአብሔርን መንጋ የሚያውኩ በደጅ ያሉ አይደሉም፣ በእግዚአብሔር ቤት ሰርገው የሚገቡ ናቸው። አዎ ቤተ ክርስቲያን ከበጎቿ ጋር ተኩላዎች ስለሚቀላቀሉ ጥበቃ ያስፈልጋታል። የስንዴው ማሳ ላይ እንክርዳድ ስላለ ጥንቃቄ ያስፈልጋል። ስለዚህ ሶስት ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። ሐዋርያው ለገዛ ጥቅማቸው ለመለወጣቸው ብርሃንና ጨለማን ይለዩ ዘንድ እያነባ ነው ያገለገላቸው። እውነተኛ አገልጋይ ያለቅሳል እንጂ አይስቅም። በእውነት ካገለገልን ቀንበሩ ከባድ ነው። በእውነት ካገለገልን አገልግሎት የመስቀል ጎዳና ነው። በእውነት ካገለገልን ማገልገል ማለት በብዙዎች መጠላት፣ የብዙዎች የስድብ ርዕስ መሆን፣ ከዓለም መገለል፣ እንደ እብድና ወፈፌ መቆጠር ነው። ብዙ ምዕመናን አገልጋዮች የሚከፍሉትን ዋጋ አይገነዘቡም። ሕይወታችሁ እንዲተርፍ ሕይወታቸውን ያባከኗሉ።
እናንተ እንድትቀሉ የጠቆሩላችኋሉ። ያለ መስዋዕትነት እንኳን መንፈሳዊ ህልውና ስጋዊ ህልውናም አይቀጥልም። ዛሬ እዚህ ለመድረሳችሁ የጠቆሩላችሁ፣ ባለማዲያት የሆኑላችሁ፣ የተጎሳቆሉላችሁ፣ በሽታ ያተረፉላችሁ ወላጆቻችሁ አሉ። ስለ እናንተ እንቅልፍ ያጡ እምቢ ባላችሁ ጊዜ እያነቡ ልጄ ባክን እያሉ የመከሯችሁ ብዙ ወላጆች አሉ። መንፈሳውያን አገልጋዮች ከሚታየውና ከማይታየው ጠላት እናንተን ለመታደግ ነጥቆ ለማውጣት ዋጋ ከፍለዋል። በቃላቸው፣ በምክር፣ በጸሎት ከእግዚአብሔር ጋር በመነጋገር የእናንተን ነፍስ ለማትረፍ ብዙ ደክመዋል። አዎ አገልግሎት የእንባ አጀብ አለው፣ የሳቅ አጀብ የለውም። አገልጋዮች መስቀል ተሸካሚዎች እንጂ ኒሻን ተሸካሚዎች አይደሉም። እውነተኛ አገልጋዮች ዋጋቸው ያለው በሰማይ እንጂ በምድር ላይ የሚጠብቃቸው የእሾህ ጉዝጓዝ ነው። የክርስቶስ የመስቀል አጋሮች ናቸው። የሐዋርያት የግርፋት ባልንጀሮች ናቸው። በጀርባቸው ላይ ካባ ሳይሆን ጅራፍ ነው የሚያርፈው። ሐዋርያው በእንባ የእውነትን መንገድ ያሳስባቸው ነበረ። የገዛ የመቃብር ድንጋያቸውን ተሸክመው የሚሄዱ ሰዎችን እውነተኛ አገልጋዮች ተንበርክከው እያለቀሱ እባክን እያሉ መንገድ እየዘጉ ይማጸናሉ። ልጠፋ ያለች ከተማ ነጋሪት ቢጎስሙባት አትሰማም እንደሚባለው ብዙዎች አልሰሙ። ከእድሜያቸው አልሆኑም፣ ከበረከታቸው አልሆኑም፣ ከነፍሳቸው አልሆኑም። ወገኖቼ ስለ ገዛ ነፍሳችን የሚተጉልን አገልጋዮች እግዚአብሔር ሸክም ካልሰጣቸው በስተቀር የሚመረጥ መድረክ አይደለም። የእግዚአብሔርን ጥሪ የእግዚአብሔርን ሸክም እምቢ ብሎ መሄድ አይቻልም። የእግዚአብሔር ጥሪ ጀርባ ቢሰጡት ከፊት የሚቀድም ነው። ልተኛ ቢሉት የድንጋይ ትራስ ነው የማያስተኛ ነው። እግዚአብሔር አደራ ከሌለ በስተቀር ሰው አገልጋይ ሊሆን አይችልም። የሚፈልገውን የማያውቅ ምዕመንን ማገልገል ከባድ ነው። የሚያበላውን ትቶ የሚበላውን የሚመርጥ ምዕመን ማገልገል ከባድ ነው። የሚያከብረውን ትቶ የሚያዋርደውን ምዕመን ማገልገል ከባድ ነው። ይልቁንም በዚህ ዘመን ያለ ትውልድ ለእግዚአብሔር ካህናት ክብር የሌለው ትውልድ፣ ለእግዚአብሔር ቃል ክብር ያጣ ትውልድ፣ የእግዚአብሔርን ቤት ለፌዝ የሚፈልግ ትውልድ፣ በእግዚአብሔር ስም የሐሰት ነቢያት ሲሳለቁ አብሮ የሚያጨበጭብ ትውልድ፣ እንዲህ ያለውን ትውልድ ማገልገል ከባድ ነው። ከመገሰጽ እንዳላቋረጥኩ ወገኖቼ፣ መገሰጽ ብልህን ሲያስደስት ሰነፍን ያስከፋል። ሰው ሲገስጽ፣ መምህር ሲገስጽ ለመጠላት ቆርጦ ነው። እናገለግለው ለወዳጅነትም ለጠላትነትም አይደለም፣ የሰውን ነፍስ ከእሳት ውስጥ ለማውጣት ነው። ቤቱ የተቃጠለበትን ሰው አስቡት። የዛን ሰው ቤት ከዚህ ቀደም በሰላሙ ዘመን ስታንኳኩ ተጠንቀቃችሁ ነው። ቤቱ በእሳት ሲነድ ግን ያንን ስርዓት አትጠብቁም፣ ሰብራችሁ ነው የምትገቡት። ግሳጼ ሰብሮ መግባት ነው። ክብሬ፣ ማንነቴ፣ ስሜ፣ እውቀቴ የሚለውን ሰው ሰብሮ መግባት ነው። ሰዎች ከንቱ አጥራቸው ሲነካባቸው አይፈልጉም። ያን ሰው ሊቀየሙት እንደ ጠላት፣ እንደ ባላጋራ፣ እንደ ክብረ ነክ ሊያዩት ይችላሉ።
ሐዋርያው ቅዱስ ጳውሎስ ግን ከመገሰጽ አላቋረጠም ነበረ። አንዳንድ ጊዜ የሚለውን ነገር ስለማይረዱት ያነባ ነበረ። አዎ ወገኖቼ፣ አገልግሎት ምጥ ነው። ምጥ ብቻም አይደለም፣ ልደት አለው። ብዙ ደጋጎች ይወለዱበታል። አገልግሎት እነ እስጢፋኖስ የተወለዱበት ነው። ሊቀ ዲያቆናት እስጢፋኖስ፣ ቀዳሜ ሰማዕት እስጢፋኖስ የተወለዱበት ነው። እነ ጢሞቴዎስ የተወለዱበት ነው። እነ ቲቶ የተወለዱበት ነው። እነ ዮሐንስ አፈወርቅ፣ እነ ጎርጎሪዎስ የተወለዱበት ነው። ምጥ ብቻ አይደለም፣ ልደት አለው። የእግዚአብሔር ቤተ ክርስቲያን ቤተ ክርስቲያን የማን ናት? የእግዚአብሔር ናት። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ ዋጋ የምንቀበለው ከምዕመኑ አይደለም፣ ከእግዚአብሔር ነው። በየትኛውም ዘመን ምዕመን ለአገልጋይ ዋጋ ከፍሎ አያውቅም። የፍቅር ምላሽ ሰጥቶ ያውቃል። የአገልግሎትን ዋጋ የሚከፍል እግዚአብሔር ነው። ስያሜዎቹን እስቲ ለማየት እንሞክር። በመጽሐፍ ቅዱስ ላይ ይልቁንም በአዲስ ኪዳን የክርስቶስ አካል የሆነችው ቤተ ክርስቲያን ወይም ማኅበረ ምዕመናን፣ የምዕመናን አንድነት፣ የዳኑ ነፍሶች ስብስብ ስያሜ ተሰጥቷታል። አምስት ስያሜዎች እናያለን። የመጀመሪያው የእግዚአብሔር መንጋ የሚል ነው። የእግዚአብሔር መንጋ አንደኛ ጴጥሮስ ምዕራፍ 5:2 በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን እረብ በመመኘት ሳይሆን ጎብኙት። ማኅበረ ምዕመናን፣ የዳኑ ነፍሶች ስብስብ ምን ተብሏል? የእግዚአብሔር መንጋ። የእግዚአብሔር መንጋ። የመንጋ አንዱ ባህሪው ምንድን ነው ስንል መጠበቅ ይፈልጋል። ልብ አድርጉ ወገኖቼ፣ ተኩላዎች እረኛ ያስፈልጋቸው፣ እረኛ የሚያስፈልጋቸው በጎች ናቸው። በእግዚአብሔር ቤት ውስጥ እረኛ አያስፈልገኝም፣ መምህር አያስፈልገኝም፣ አባት አያስፈልገኝም ካልን መንጋ አይደለንም፣ የአራዊት ስብስብ ነው ማለት ነው። መንጋ ሲል እረኛ አለው ማለት ነው። መንጋ ማለቱ እረኛ ስለሚያስፈልገው ነው። ልብ አድርጉ፣ የማይታየው እግዚአብሔር በሚታዩ አገልጋዮች አድሮ ይጠብቃል። የማይታየው እግዚአብሔር በሚታዩ አባቶች አድሮ ያጽናናል። የማይታየው እግዚአብሔር በሚታዩ መምህራን አድሮ መንገድ ይመራል። እግዚአብሔር ሰውን በሰው ነው የሚባርከው። ሰዎች በረከቶቻችን ናቸው። ከሰዎች የተቀበልነን ዛሬም እየተቀበልን ያለ ነው። ስለዚህም በሰው ላይ ያለውን የእግዚአብሔርን ፍቅር ማጣጣም አለብን። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። ምክንያቱም መንጋው ቢያንስ ሁለት ጠላት አለበት። አንደኛ የራሱ ሞኝነት፣ ሁለተኛ ነጣቂ ተኩላ። በሞኝነታቸው የሚጠፉ ብዙዎች ናቸው። ያወቁ እየመሰላቸው የሚጠፉ ብዙዎች ናቸው። በግ አምርሮ የሚጠፋው ቤቱን ያገኘ እየመሰለው ነው። ከቤቱ በጣም እየራቀን ያለው ባለማወቅ በሞኝነት የሚጠፉ አሉ። እነሱን ጠብቁ። የሁሉ ሰው ጥፋት ጥመት አይደለም፣ አለማወቅም ነው ወገኖቼ። የእግዚአብሔር ዓይን ይሁንልን። የሁሉ ሰው ጥፋት እኛ የታለመ
የታቀደ ነው የሚመስለን። አለማወቅም ሞኝነትም ለመጥፋት እንደሚዳርግ እግዚአብሔር ብቻ ያውቃል። ወገኖች ሰው ባለባበሱ አይለካም፣ በሚኖርበት መልክዓ ምድርም በሚኖርበት ዘመንም አይለካም። እንዴት በዚህ ዘመን እንዴት በከተማ እየኖረ አይባልም። እውቀት አብሪ ይፈልጋል። እውቀት የራሱ ብርሃን ነው። ከዘመናዊነት ከመልክዓ ምድር ገጸ በረከት ውጭ ነው። በየዋህነት የሚጠፉ ሰዎች አሉ። አብዛኛው ሰው አልተገነዘበም። አብዛኛው ሰው የእውቀት ድህነት አለበት። ላለማወቁ እኛ የተማርን ሰዎች አለማሳወቃችን ተጠያቂነት አለብን። ወገኖቼ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል እኮ ነው የሚለው። ወገኖች ሰው ቢገባው እንዴት ከብርሃን ጨለማን ይመርጣል? እንዴት ሰው ቢገባው ዘለዓለማዊነትን በወቅታዊነት እንዴት ይለውጣል? አለማወቅ የውስጥ ጨለማ ከዓይን ግርዶሽ ይብሳል። ወገኖቼ የዓይን ጨለማ አያስጠይቅም፣ አያስወቅስም። የልብ ጨለማ ግን ያስወቅሳል፣ ያስከስሳል። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። ነጣቂ አለበት፣ በላተኛ አለበት። ከእውነተኞቹ መምህራን ሐሰተኞቹ ይበዛሉ። በሰው ነፍስ እያላገጡ መንጋና መንጋን እያማቱ እንጀራ የሚበሉ ሰዎች አሉ። መንጋውን ስጋውን ለጥጋባቸው ቆዳውን ለልብሳቸው የሚካፈሉ አርደው ለመብላትም ጊዜ የሌላቸው በቁሙ የሚገሸልጡት ብዙ የመንጋው በላተኞች አሉ። እንድናበላ እንጂ እንድንበላው አልተሾምንም። መንጋውን እንድናበላው እንጂ እንድንበላው አልተሾምንም። እንድንገፈፍለት እንጂ ቆዳውን እንድንገሸልጠው አልተጠራንም። ምናልባት በእኛ ዘመን ያለው መንጋ የሚገባው እሱ ቢሆን እንኳ እንደዛ ነው ካልን እንኳ ክርስቶስ የሚመለከተው የደም ዋጋ የከፈለለት ነው። አዎ ሰው የሚለካው በዋጋው ነው። ዋጋው ክርስቶስ ነው። እግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን ክርስትና የነጻነት መንገድ ነው። በግድ የምናሳምነው የለም። ያላመነ እንደሆነ ከላይ አንገቱን ከስር ባቱን ቆረጡት አይባልም። ክርስቲያናዊ ጅሃድ የለም። ክርስቲያን ሰብኮ የሚያሳምን ነው። አልቀበልም ካለ ያንን ሰው እንጸልይለታለን፣ ነፃ ፈቃዱን እናከብራለን እንጂ እንደ እኔ ካላመንክ ብለን አንሰድበውም። ባለቤቱ በገዛ ዓለሙ ላይ ያስቀመጠውን እኛ ማንንና ተነቀል እንለዋለን። ይህ ዓለም የሃይማኖት ቤት አይደለም፣ የፍጥረት ቤት ነው። በዚህ ዓለም ላይ ሰው ብቻ እንዳይመስላችሁ እጽዋትና እንስሳትም የመኖር መብት አላቸው፣ መብት አላቸው። እንደኔ የሚያምን ብቻ በዚህ ምድር ላይ ይኑር ማለት አይቻልም። ምድር የሁሉ ናት። ምድር ጠቦ መሰላችሁ የምንጣለው? አመል ጠቦ ነው። በበጎ ፈቃድ እንጂ መጥፎን ረብ በመመኘት ሳይሆን ጎብኙት። ምን አገኛለሁ ብላችሁ ሳይሆን ምን እሰጣለሁ ብላችሁ ጎብኙት። አዎ አገልጋዮች ሁል ጊዜ የሚከጅሉት ከማይነጥፈው ከስላሴ እጅ ነው። ሲሰጥ ከማያሳቅቀው ቄሱን እንጠራለን፣ እናበላለን፣ ሆዳቸውን እንገምታለን። አፈርሶን ጠጡ እንላለን፣ ጠጡ ብለን እንወቅሳለን።
ሰው ቤት ይሄደና መሬት ላይ የወደቀ ስጋ ጉድፍ ሳይዝ አይነሳም ይባላል። ወገኖቼ ያገለገሉን ያህል መቼም ልናገለግላቸው አንችልም የእግዚአብሔርን ሰዎች። አዎ የእግዚአብሔር መንጋ አንዱ ለማህበረ ምእመናን ለነኛ ለዳኑ ነፍሶች የተሰጠ ሰው። ሁለተኛ የእግዚአብሔር ቤተ ክርስቲያን የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ሐዋርያው ቅዱስ ጴጥሮስ ፈጣን ነበረ። ወገኖቼ ፈጣንነት ሁሌ አያስወቅስም። ፈጣንነት በቦታው አስፈላጊ ነው። የወደቀን ለማንሳት የሚፈጥን ሰው፣ የሞተን ለመታደግ የሚፈጥን ሰው፣ የተራበን ለማብላት የሚፈጥን ሰው፣ ወንጌል ለመመስከር የሚፈጥን ሰው ብፁዕ ነው። ሐዋርያው ጴጥሮስ ፈጣን ነበረ። ስለዚህ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ይህን ስጋና ደም አልገለጠልህም። ስጋዊ ደማዊ መምሪን አልገለጠልህም። ስጋዊ ደማዊ ጭንቅላት አይምሮ ይህን አልገለጠልህም። የሰማዩ አባቴ ነው እንጂ። ለካ እግዚአብሔር የምርምር አምላክ አይደለም፣ የመገለጥ አምላክ ነው። እግዚአብሔርን ያወቅነው እግዚአብሔርን እናውቀው ዘንድ ራሱን ስለገለጠልን ነው። የተገለጠውን እግዚአብሔርን አላይም ማለት ኃጢአት ነው ወገኖቼ። ቃለ እግዚአብሔር መገለጥ ነው፣ አለመስማት ኃጢአት ነው። በዚህ ጊዜ ሹመት ሰጠው። እኔም እምልሃለሁ አንተ ጴጥሮስ ነህ፣ አንተ አለት ነህ። ጴጥሮስ ማለት አለት ማለት ነው። በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። በዚችም አለት ላይ አንተ ክርስቶስ ይሄ እግዚአብሔር ልጅ ነህ በምትለው አለት ላይ ቃለ አሚን ላይ የእምነት ቃል ላይ ቤተ ክርስቲያኔን እመሰርታለሁ። አንተ ክርስቶስ ይሄ እግዚአብሔር ልጅ ነህ ምን ማለት መሰላችሁ? ወልድ አብ ወልደ ማርያም በተዋህዶ ከበረ ማለት ነው። እግዚአብሔር ልጅ ነህ ማለት የአብ ልጅ ነህ መለኮታዊነቱን ነው። አንተ ክርስቶስ ፍጹም ሰው ነህ፣ ወልደ አብ ወልደ ማርያም ነህ ማለት ነው። እሱ የሃይማኖታችን መሰረት ነው። ወልድ ዋህድ ብለን ነው የምናምነው የምንለው አንድ ልጅ የአብ ልጅ የማርያም ልጅ ብለን ሁለት አናደርገውም። አንድ ልጅ የአብ ልጅ ሆኖ እርሱ የማርያም ልጅ ነው። መለኮታዊ ልደት ያለው እርሱ፣ ስጋዊ ልደት ያለው እሱ አንድ ነው። ወደ ሁለትነት የማይከፈል አንድ ክርስቶስ ወልድ ዋህድ አንድ ልጅ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ማለት ላይ ቤተ ክርስቲያን እንሰራለሁ፣ የገሃነም ደጆችም አይችሏትም። የገሃነም ደጆች ብዙ ናቸው። ኃጢአት የገሃነም ደጅ ነው። ሐሰተኛ ተአምራት የገሃነም ደጅ ነው። ኑፋቄ የገሃነም ደጅ ነው። ክህደት የገሃነም ደጅ ነው። ገንዘብ መውደድ የገሃነም ደጅ ነው። አይችሏትም። በዓለም ላይ 2000 ዓመት የሞላት ማህበር ከቤተ ክርስቲያን በስተቀር የለችም። ቤተ ክርስቲያን በዚህ ሁሉ ዘመናት ውስጥ ህልውናዋን ያስጠበቀችው ጠላት ስለሌለ አይደለም፣ በጠላት መንደር ውስጥ ህልውናን በሚያስከብር በእግዚአብሔር ነው። እናንተ ለመኖር ጠላታችሁ መሞት የለበትም። ጠላት እያለም እግዚአብሔር ያኖራል። ክብር ምስጋና ለእርሱ ይሁን። ቤተ ክርስቲያኔን እሰራለሁ። ቤተ ክርስቲያን የማን ናት? የእግዚአብሔር ናት። ጌታችን ኢየሱስ ክርስቶስ ምድራዊ ተልእኮውን እያጠናቀቀ ባለ ሰዓት ለጴጥሮስ ጠራውና ትወደኛለህ አለው። ምክንያቱም እኔን ካልወደድክ ማገልገል ከባድ ነው። አገልግሎት በፍቅር ካልገቡበት ከባድ ነው። በጎቼን ጠብቅ፣ ግልገሎቼን አሰማራ፣ ጠቦቶቼን። በጉም ግልገሉም ጠቦቱም የማን ነው? እግዚአብሔር ነው። ያ ማለት ምን ማለት ነው? እናንተ የእግዚአብሔር ናችሁ ማለት ነው።
እኛ የምናገለግለው ሰዎች ያ የእግዚአብሔር ሕዝብ ነው ማለት አለብን። ሕዝቤ የምንለው አይደለም፣ የእግዚአብሔር ሕዝብ ነው። የግል ንብረታችንም አይደለም፣ እንደ ዕቃም የምናንቀሳቅሰው አይደለም፣ የእግዚአብሔር ንብረት ነው። የእግዚአብሔር መንጋ አንደኛ፣ ሁለተኛ የእግዚአብሔር ቤተክርስቲያን ለዛች ለዳነች የምእመናን ነፍስ የተሰጠ ስያሜ ነው። ለእናንተ የተሰጠ ስያሜ ነው። አንዳንድ ጊዜ ስልኬ እንደው አለ አለሽ እንዳለን ሰዎችን አደለ ይዛችሁታል አላችሁ? አዎ አለኝ ሲሉ ምን ብለው እንደመዘገቡን ማንበብ እንፈልጋለን። ምን ብለው እንደጻፉን እግዚአብሔር ምን ብሎ እንደጻፋችሁ ማወቅ አለባችሁ። ገንዘቤ ነው የሚላችሁ። ክብር ምስጋና ለእርሱ ይሁን። መንጋዬ አካሌ ነው የሚላችሁ። ሶስተኛ የእግዚአብሔር ሕንፃ የሚል ነው። ለማኅበረ ምእመናን የተሰጠ ስያሜ ሶስተኛ የእግዚአብሔር ሕንፃ የሚል ነው። ኤፌሶን ምዕራፍ 2 ቁጥር 21 ላይ እንዲህ ይላል፣ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ቅዱስ አብራችሁ ትሰራላችሁ ይላል። በነቢያትና በሐዋርያት መሰረት ላይ ምንድን ነው የሚለው? ከላይ ታንጻችኋል ይላል። የማዕዘኑም ራስ ድንጋይ ማን ነው? ክርስቶስ ኢየሱስ ነው። ክብር ምስጋና ለእርሱ ይሁን። በነቢያት ትንቢት በሐዋርያት ስብከት ላይ ተመስርታችኋል። የማዕዘኑም ራስ ድንጋይ፣ የማዕዘን ራስ ድንጋይ የሚባለው ከሁለት አቅጣጫ የሚመጣውን ማዕዘን አጋጥሞ የሚይዝ ነው። ሁለቱን ማዕዘን አጋጥሞ የሚይዘው ድንጋይ ጠንካራ መሆን አለበት። ሕዝብና አሕዛብን አንድ ያደረገው የማዕዘን ራስ ድንጋይ ኢየሱስ ክርስቶስ ነው። ወገኖቼ እሱ ባያገናኘን ኑሮ ትምህርት አያገናኘን፣ እናንተን ወገን አያገናኘን፣ ቋንቋ አያገናኘን፣ አስተዳደግ አያገናኘን፣ ምንም የምንገናኝበት የህይወት አጋጣሚ የለም። ለዚህ ነው እግዚአብሔር ቤት ውስጥ ያገኛችሁትን ሰው ከእግዚአብሔር ቤት ከወጣ በኋላ በመንገድ አታዩትም። ምክንያቱም ያገናኛችሁ እግዚአብሔር ነው። የማዕዘኑ ራስ ድንጋይ ነው ያገናኘን። አንዱን ከዛ አንዱን ከዚህ አምጥቶ በቤቱ ያገናኘዋል። እንዴት ሰው ቤተ ክርስቲያንን የሚያህል ቤተ ዘመድ ሰፊ ጉባኤ እያለው ዘመድ የለኝም ይላል? ቤተ ክርስቲያን እኮ ወገኖቼ የአንድ አካል ስብስብ ናት። አዲሲቱ ዓለም ናት። ሰው በቤተ ክርስቲያን እየኖረ ብቸኛ ነኝ የሚል ከሆነ የቤተ ክርስቲያን ትርጉም አልገባውም። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። መሰረቱ ተመስርቷል። ላለፉት 2000 ዓመታት ምን እያለ ነው? ሕንፃው እያደገ ነው። የሕንፃው የመጨረሻው ጡብ፣ የመጨረሻው የጉልላት ድንጋይ ሲሰካ ህልፈተ ዓለም ይሆናል። ይቺ ዓለም የምትሰለብተው የሰው ልጆች ኃጢአታቸውን እንዲጨርሱ አይደለም፣ የምትሰራ ቤተክርስቲያን ስላለች ነው። ይቺ ዓለም የምትሰነብተው የሰው ልጆች ኃጢአታቸውን እንዲፈጽሙ አይደለም፣ የምትሰራ ቤተ ክርስቲያን ስላለች ነው። በዘመናት የምትሰራ ሕያው መቅደስ ስላለች ነው። ያቺ መቅደስ ላይ እግዚአብሔር ለዘላለም አድሮባት በሰማይ ሲመለክ ይኖራል። በዛች መቅደስ ውስጥ ወገኖቼ ሚሊዮን የሚጠጉ ጡቦች አሉ። ከዛ ውስጥ አንድ ነን፣ አንድ ጡብ ነን፣ አንድ ሕያው ጡብ ነን። ቤት ቤት እንዲሆን ድንጋዮች ምን ማለት አለባቸው? መቀራረብ አለባቸው። እግዚአብሔር ቤተ መቅደስ ለመሆን ህብረት ማድረግ አለብን። አንደኛው ድንጋይ ከበላዩ ድንጋይ ተጭኖታል፣ ከበደኝ አይልም። በእግዚአብሔር ቤት ውስጥ የወንድም የእህት አመል ሊከብደን አይገባም። ተሰርተን አላለቅንም፣ ገና በመሰራት ላይ ያለ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ቅዱስ አብራችሁ ትሰራላችሁ ይላል።
በመሰራት ሂደት ውስጥ ያለ ነው። የሚሰራን ደግሞ ያ የዘላለም መሐንዲስ መንፈስ ቅዱስ ነው። የሚሰራን በመስራቱ የማይታክተው ዛሬ ደግሞ ፈርሳቸው አደረጋቸው ብሎ የማይታክተው እግዚአብሔር መንፈስ ቅዱስ ነው። ያልተሰራ አቀኖችን ያልተፈጠ ምንድን ነው ያልተሰራ አካልን አይኖች አዩኝንም ይለው። አሁን በደጅ ስትወጡ አንዳንዶቻችሁ ባለሙያ ስላልሆናችሁ ስላልሆንን ይሄ ህንጻ ከመቼው አለቀ እንላለን። መሐንዲሱ ግን ያለቀውን ሳይሆን ያላለቀውን የሚታየው አይ ገና የማጠናቀቅ ስራ ቀላል መስሏቸው ገና መሬቱ ወለሉ ገና የኤሌክትሪክ ዝርጋታው ገና የውሃው መስመር ያልተሰራው ነው የሚታየው። ሁልጊዜ በእግዚአብሔር ቤት ስትመጡ ሁሌ በእግዚአብሔር ቃል ትወቀሳላችሁ። ለምን መሰላችሁ? እሱ ያልተሰራ አካላችሁን ነው የሚያየው። የተሰራውን ማይዛችሁታል ምን ይሰራል? እናንተ ምእመናን ብፁዓን ቅዱሳን ብንላችሁ ሳንቲም እንድታወጡ ነው። ያልተሰራውን ነው መንፈስ ቅዱስ የሚናገረው። የጎደላችሁን ነው መንፈስ ቅዱስ የሚናገረው። በትልልቅ ተቋማት ዓለም አቀፍ ተቋማት በአመት አንድ ጊዜ በራቸውን ክፍት አድርገው ተቹን ብለው የሚተቹ ተቋማትን ያስገባሉ። ነቅሰው ይሄ ችግር ያለበት ድርጅት ነው ብለው በብዙ ሺህ በሚሊዮን ዶላር ተከፍሏቸው ይሄዳሉ። ችግር ላሳዩበት ይከፈላቸዋል። አዎ በዚህ ዘመን ችግርን የሚነግርም በቢሮ ተከፍሎት ነው። በነፃ ያልተሰራ አካላችንን የሚነግረን እግዚአብሔር መንፈስ ቅዱስ ብቻ ነው። ያውም ከመፍትሄ ጋር ያውም ከመሙላት ጋር። ልጄ ሆይ ያረም ይታየኛል ይታይሃል ፈቃደኛ ነህ ልንቀልል ልንቀልልሽ ሆይ የሚለን አምላክ ክብር ምስጋና ለርሱ ይሁን። ሰውየው ማን ፈጠረ ቢሉት እግዚአብሔር ግን ገና አላለቅኩኝም አለ ይባላል። እግዚአብሔር ፈጥሮናል ግን ገና አላለቅንም። አራተኛ የእግዚአብሔር ቤተሰብ እንዴት የሚደንቅ ነው! አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃል? አይደንቅም ወገኖቼ? ቤተ ክርስቲያን የእግዚአብሔር ቤተሰብ ናት፣ መንፈሳዊ ቤተሰብ ናት። ያቺን ቤተሰብ ለማገልገል እንደ መስፈርት የሆነው ይሄኛው ስጋዊ ቤተሰብ ነው። ለካ ቤተሰብ ትንሿ ሀገር ናት። ለካ ቤተሰብ ትንሿ ቤተ ክርስቲያን ናት። ቤተሰብን መምራት መቻል ወገኖቼ በጣም ከባድ ነገር ነው። ቀላል እንዳይመስላችሁ። የሚስት ጠባይ አለ፣ የባል ጠባይ አለ፣ የልጆች ጠባይ አለ። ይህን ሁሉ የምታስተካክሉት ደግሞ እስር ቤት ኖሯችሁ እያሰራችሁ አይደለም፣ እንደ መንግስት በወታደር እየቀጣችሁ እየገረፋችሁ አይደለም፣ በትዕግስት ነው የምታስተካክሉት። ትዳር ማለት ሰው ራሱን የሚያገኝበት ትምህርት ቤት ነው። አንዱ አንዱን የሚቀርጽበት የእግዚአብሔር ማለስለሻ ቅርጽ ማውጫ ነው ትዳር። እንዳይውጡትም እንዳይተፉትም ሲኖሩ ይሰራሉ። የዚያን ጊዜ ለካ ቤተሰብን ማስተዳደር መቻል ትልቁን ሀገር ለማስተዳደር እንደ መስፈርት ነው። በአንዳንድ ሀገሮች ላይ አገር የሚመሩ ሰዎች ያገቡ መሆን አለባቸው። እንደ መስፈርት ነው የሚታየው። ቤታቸውን በትክክል መምራታቸው እንደ መስፈርት ይታያል። ስለዚህ ቤት ቀላል እንዳይመስላችሁ። ቢያታግላችሁ፣ ትዕግስት ቢያሳጣችሁ፣ ቢያንገዳግዳችሁ ቤት ቀላል አይደለም። ትልቋን ቤተ ክርስቲያን ከመምራት በላይ ነው። ትልቁን ሀገር ከመምራት በላይ ነው። ከቤተሰብ ጋር የተነጻጸረችው መንፈሳዊ ቤተሰብ የእግዚአብሔር ቤተሰብ ቤተ ክርስቲያን ናት። ስለዚህ የእግዚአብሔር ቤተሰብ ተብላችኋል። እግዚአብሔር ይመስገን። አምስተኛ የእግዚአብሔር ልጆች የተሰጠን ስያሜ እኮ ነው። የእግዚአብሔር ልጆች የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል።
ልጆች ነን የወላጆቻችን ልጆች ነን ግን ያ ልጅነት sultana አይደለም sultana አይደለም ልጅ ገሌ ሲባል ሰምታችሁ ታውቃላችሁ በሀገራችን ሹመት ነው ዛሬ በየፌስቡክ ላይ ያሉ ወጣቶች ልጅ ገሌ ያልራሳቸው ይጠራሉ ከእግዚአብሔር ከሆነ ምንም አይደለም ልጅ ኢየሱስ ሲባል ሰምታችሁ ታውቃላችሁ ልጅ ገሌ ከቤተ መንግስት የሚወለድ ሰው ልጅ ገሌ ይባላል ልጅነቱ ተራ ልጅነት አይደለም ልዑልና ልዕልት የሚያሳይ ልጅነት ነው ስልጣን ያለው ልጅነት ነው ከንጉሰ ነገስት ከእግዚአብሔር ተወልደናል ልጅነታችን ተራ ልጅነት አይደለም ስልጣን ያለው የእግዚአብሔር ልዕልቶች ናችሁ እግዚአብሔር ይመስገን የእግዚአብሔር ልዑላን ናችሁ እግዚአብሔር ይመስገን የእግዚአብሔር ልጆች ነን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው አንዳንድ ሰዎች ሲናገሩ ብዙ ጊዜ እንሰማለን ሰይጣን እኮ ኃይል አለው ይላሉ መቼም ይሄ መጣናት አለበት በደም መታየት አለበት ወገኖቼ ሰይጣን እንኳን ሰይጣን ሆኖ አይደለም መልአክ ይያለም ኃይሉ ውስን ነው ለመላእክት ክብር የሌላቸው ሰዎች ለአጋንንት ትልቅ ክብር አላቸው በዚህ ዘመን አጋንንት የእግዚአብሔር ሰዎች ነን በሚሉ እንደዚህ ዘመን ክብሩ ያቀም ኢንተርቪው የሚደረገው እሱ ቴሌቪዥን የሚከፈልለት እሱ እስቲ አስተምር እስቲ ስለኔ ምን ትላለህ የሚባልለት በጣም ያሳፍራል ወገኖች ከሐሰት አባት ወለተ መጥበቅ ሰይጣን እግዚአብሔር ይገስጽ ነው የሚባለው ቃለ መጠይቅ አይደረግለትም ነውር ነው ጽዩፍ ነው አባቶቻችን ይሄን አላደረጉም መድኃኔዓለም ክርስቶስ ይሄን አላደረገም እሺ ኃይል አለው እንበል እኛ ግን ስልጣን አለ ስልጣን ኃይልን ሁሉ ይገዛል በንጉሱ ዙሪያ ያሉ በኃይል ይበልጣሉ ታንኩን ያዙ አሉ መትረየሱን ያዙ በኃይል ይበልጣሉ ግን ስልጣን ኃይልን ይገዛል ጎዳና ላይ ስትወጡ በኃይል መኪናውና ሾፌሩ ይበልጣሉ ትራፊክ ሁሉን እንድች ሲያደርግ ሺ መኪና ያቆማል ከትራፊኩ እጅ በስተጀርባ መኪናዎቹንም ሾፌሮቹንም የሚገዛ ምን አለ ስልጣን አለ ስልጣን ነው የሰጠን ክፉን ድል የምንነሳበት ስልጣን ዲያብሎስን ድል የምንነሳበት ስልጣን ይህን ጠፊ ዓለም ድል የምንነሳበት ስልጣን ተሰጥቶናል አዎ ለዳነች ለማይበረ ምእመናን ክርስቶስ አካል ለምትሆን ለአዲሲቱ ቤተሰብ እግዚአብሔር የሰጠው ስያሜ በጥቂቱ አንደኛ የእግዚአብሔር መንጋ ሁለተኛ የእግዚአብሔር ቤተክርስቲያን ሶስተኛ የእግዚአብሔር ህንጻ አራተኛ የእግዚአብሔር ቤተ መቅደስ የእግዚአብሔር ቤተሰብ አምስተኛ የእግዚአብሔር ልጆች ክብር ምስጋና ለአምላካችን ለእግዚአብሔር ይሁን አሜን እንቀጥላለን እግዚአብሔር የሰማነውን በልቦናችን ያሳደርብን አሜን ዋጋችንን በእግዚአብሔር ዘንድ ያለን መጠሪያ እግዚአብሔር ማን ብሎ እንደጻፈን እግዚአብሔር ማን ብሎ እንደሚጠራን ማወቅ በእውነት መታደለው እዚህ ደብረ ዘይት የሚባል ቦታ ላይ ከአመታት በፊት አንድ ራቁቱን የሚሄድ በሽተኛ ነው ማቃቸው አገልጋዮች አገልግለው ከቤተ ክርስቲያን ሲወጡ እናንተ ይላቸዋል ሲያውት ደነገጡ ምን እንዳላችሁኝ ሰምቻለሁ አሉ አረ ምንም አላልንም አሉ ይሄ እብድ ብላችሁኛል ደነገጥናሉ እግዚአብሔር ግን ማን እንደምብየን ታቃላችሁ ማን ይላል የኔ እብድ አዎ ሰው ሁሉ ይሄ እብድ ይላል እግዚአብሔር ግን የኔ እብድ ነው የሚለው እግዚአብሔር ከነጠባያችን ሊሸከመን የታመነ ነው አሜን ክብር ምስጋና ለእርሱ ይሁን አሜን እናመሰግናለን እናከብራለን ስለሰጠህን ጊዜ ስለበጎ በረከት በሰማይም በምድርም ክብር ምስጋና አቆይቱ ዳሴል አንተ ይሁን አሜን ባንተ ዘንድ ባለን ዋጋ መጠን እንኖር ዘንድ አንተ በመተጠራን ሲያሚልክ ደስ ይለን ዘንድ
አቤቱ ሆይ ያለንን የሚያሳውቅ መንፈስ ላክልን። አሜን። የሁሉ ጌታ እግዚአብሔር ሆይ ስለ ቸርነት ስለ ምሕረት ታላቅነት ይህንን ዘመን እንድትባርክ እንድትቀድስ ሀገሩን ከጥፋት ህዝቡን ከመከራ እንድትሰውር እንማጸናለን። አሜን። የሰጠህንን ምድራዊ ዘመን በሰላም አስፈጽመን። አሜን። በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል። አሜን። ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን።